ሰላም ጤና ይስጥልን የተወደዳችሁ የምናዲስ ቤተሰቦች አንገብጋቢ የሆኑ ጉዳዮችን ይዘንላችሁ ቀርበናል። በአዳዲስ መረጃዎቻችን አፋሮች ታሪክ መስራት መቀጠላቸውን የሚያመለክት መረጃ ይዘናል። አፋር በጁንታው አስከሬን ተሞልታለች። አዳሩንና የመረጃ አስከተጠናከረበት ጊዜ ድረስ የነበረውን የውጊያ መረጃዎች አዘጋጅተን ይዘናል። በቀዳሚነት እንመለከተዋለን። ዘመነ ካሴን የሚመለከት መረጃም ይዘናል። ጉዳዩ ተካሯል። በዘመነ ካሴ ላይ ማዘዣ መውጣቱ ይታወቃል። በርካቶች በጉዳዩ ላይ ማስጠንቀቂያ እየሰጡ ነው። በዚህ ጉዳይ ላይ የተሰሙ አዳዲስ መረጃዎችን ይዘንላችኋል። ህወሓት ከሰሞኑ በትግራይ ቴሌቪዥን ደጋግሞ ስላስተላለፈው መልእክትም የምናደርሳችሁ መረጃ ይኖራል። በአማራ ክልል እያንዳንዳቸው ቢሊየን ብር ወጪ የተደረገባቸው ከ20 በላይ የሆኑ ትልልቅ ፕሮጀክቶች የውሃ ሽታ መሆናቸው እየተነገረ ነው። ነገሩ በርካቶችን አስደንግጧል። የኒውክሌር ማብላያውን ጨምሮ 20 ታላላቅ ፕሮጀክቶች እነማን ናቸው? ለምንስ ተቋረጡ? የትስ ደረሱ? የሚለውን በዝርዝር ወደናንተ እናደርሳለን። እስከ ፍጻሜው ድረስ ምናዲስን ሰብስክራይብ በማድረግ አብሮነታችሁ ከኛ ጋር ይሁን። አዳሩን በተካሄዱ የጦርነት መረጃዎች እንጀምርም። የአፋር ህዝባዊ ሰራዊት ታሪክ መስራቱን ቀጥሏል። ህወሓት በአፋር 4 ወረዳዎች ወረራ ቢፈጽምም በሁሉም ግንባር ተሸንፎ ይህ ነው የማይባል ከባድ ውድመት ደርሶበታል። በአፋር ኃይሎች አዳሌላ ላይ የተሰራው ታሪክ ድጋሚ በኪልባቲ ራሱ ጉቤ በሚባል ቦታ ላይ ተሰርቷል። በኪልባቲ ራሱ ላይ ከ400 በላይ የህወሓት ሬሳ ሲቆጠር ከ300 በላይ ከባድና ቀላል መሳሪያዎች ደግሞ በአፋር ኃይሎች እጅ ገብተዋል። ሜዴ ተብሎ የሚጠራው የህወሓት ጦር በኮናባና በስት እየተቀጠቀጠ ይገኛል። አዳሩን በአዳዲስና ነባር ግንባሮች ከፍተኛ ውጊያ እየተካሄደ ይገኛል። በሁሉም ግንባር የአፋራን አብስቶች ወራሪውን የህወሓት ኃይል ያለ ረፍት እየቀጠቀጡት ይገኛሉ። በተለይ በኮናባ በኩል የገባው የህወሓት ሜዴ የተባለው ኃይል የአፋር ጀግኖች በተለያዩ ቦታዎች በመቆራረጥ እየገረፉት ይገኛሉ። በዚህ ውጊያ የአፋር ክልል ሚሊሻ ጽህፈት ቤት ኃላፊም አይዳሂስ ኤፍኬኤ ደምቀው ታይተዋል። አቶ አይዳሂስ ጀግናው የአፋር ክልል ሚሊሻ ጽህፈት ቤት ኃላፊ ሲሆኑ ከክልሉ ፕሬዝዳንት ጋር በመሆን የአፋርን ህዝብ ከጫፍ ጫፍ በማነቃቃት ስልጠና እንዲወስድ እንዲደራጅ በማድረግ ትልቅ ስራ የሰሩ የህወሓት ራስ ምታት ናቸው። ህወሓት በአፋር ክልል እንደ አዲስ በጀመረው ጦርነት በርካታ ሰላማዊ ሰዎችን ገድሏል። ወደ 200 ሺህ የሚገመት ህዝብ ደግሞ አፈናቅሏል። የአፋር ክልል ባለስልጣናትና ነዋሪዎች እንዳሉት ህወሓት የሚያስወነጭፋቸው ከባድ መሳሪያዎች መኖሪያ ቤቶችንና የሃይማኖት ተቋማትን ጭምር አጥፍተዋል። አፋሮች አሁንም አንዱ ነው ከቀሪ ቦታዎች ለማስወጣት እየለበለቡት ይገኛሉ። በርካታ ቦታዎችንም ነጻ አውጥተዋል። ብዙ የህወሓት ተዋጊዎችን ደምስሰው ከከባድ እስከ ቀላል መሳሪያዎችም ራሳቸውን አስታጥቋል። ሐቀኛው አፋር አሁንም ለሚወዳት አንዲት ሀገሩ ኢትዮጵያም እየተዋደቀ ነው። ህወሓት አሁንም በራዲዮና በቴሌቪዥን የወረራ ዜና እያስተጋባ ነው። ወደ አማራ ክልልም ጥቃቱን ሊያስፋፋ እንደሚችል መረጃዎች እያመለከቱ ነው። በትላንትናው ዕለት ለመከላከያ እጅ የሰጡም የህወሓት ሁለት የደህንነት ሰዎችም ህወሓት ለትልቅ ወረራ ህዝቡን እያዘጋጀ እንደሚገኝ ተናግረዋል። ሐሰተኛ ቪዲዮዎችን እያዘጋጀም ህዝቡን በጥላቻ እያሳበደም ወደ አማራና ወደ አፋር እንዲዘምት እያደረገ እንደሆነ ተናግረዋል። ወደ ሌላኛው መረጃችን ስንወስዳቸውም ዘመነ ካሴን መንካት ከባድ ዋጋ ያስከፍላል ተባለ። ዘመነ ካሴ በትላንትናው ዕለት መንግስት ድጋሚ ሊያስረው እንደሚፈልግና እሱን ለመያዝም እንቅስቃሴ እየተደረገ እንዳለ አስታውቆ ነበር። ይህንን ተከትሎ በርካቶች ይህ ነገር ጥሩ አይደለም እያሉ ነው። እስካሁን ድረስ ዘመነ ካሴን ለመያዝ በገቢር የተደረገ ሙከራ እንደሌለ መረጃዎች ያመለክታሉ። ይሁን እንጂ መሞከሩ ራሱ ያሳስባል ተብሏል። ዲያቆን አባይነ ካሴ በዚህ ግስላም ወይንም በዘመነ ካሴ ዙሪያ የበተናችሁ ትን ጥቁር ደመናችሁን ቶሎ ጥረጉም፣ የተሰማራ ገዳይ ስኳድ የታዘዘው የእስር ዋራንት የእናንተን መጨረሻ ያቀርበዋል ብለዋል። ሌላኛው ስሙ ያልተጠቀሰም ነገር ግን በማህበራዊ ሚዲያ በከፍተኛ ሁኔታ ቅብብል ሲደረግበት የነበረ ጽሑፍ ደግሞ እንዲህ ብለዋል። የአንድ ገዳም መነኮሳት ሕፃን ልጅ ወድቆ ያገኙና ሴት ዝር ከማይልበት የወንዶች ገዳም ያሳድጉታል አሉ። ሴት ሳያይ ሴት ሳያውቅ አደገ። ካደገ በኋላ ሰው ወደሚበዛበት ገበያ ይዘውት ወጡ። ገበያ ውስጥ አዲስ የሆነበትን ነገር ሁሉ ይሄ እንዲህ ነው፣ ይህ እንዲያ ነው እያሉ ሲገልጹለት አሉ። ሴት ባየ ጊዜም ምንድናት ብሎ ጠየቀ። የሰይጣን ቁራጭ ትባላለች፣ እንዳትቀርባት ይሉታል። ማምሻውን ወደ ገዳማቸው ሲመለስ ካየኸው ሁሉ የትኛው ደስ አለህ ብለው ቢጠይቁት ያቺ የሰይጣን ቁራጭ ነች ብላችሁ የነገራችሁኝ
ባለዞማ ጸጉር ብሎ መለሰ። አኔም ላመታት በጸራ አማራ ገዳም ውስጥ እንደገደምኩ ይስማኛል። አማራ ጠል መንግስታዊ መዋቅርን እንብኝ የሚል ጀግና አይቼ ይሄ ማን ነው ስል ይሄ አሸባሪ ነው፣ ይሄ ህገ ሽፍታ ነው፣ ይሄኛው ጸረ ሰላም ነው፣ ይሄኛው መፈንቅለ መንግስት ያቀነባበረ ነው ሲሉኝ ነበር። ከነገራችሁኝ ሁሉ አሸባሪ ያላችሁት ደስ አለኝ፣ ጸረ ሰላም ያላችሁት ማረከኝ፣ ሽፍታ ያላችሁት ደስ አለኝ። እጃችሁን የምትፈልጉት ከሆነ ከአማራ ፋኖ ላይ አንሱ ብለዋል። በጉዳዩ ላይ የአማራ ክልል መንግስት እስካሁን ድረስ የሰጠው ማብራሪያም ሆነ ማስተባበያ የለም። ወደ መጨረሻው መረጃችን ስንወስዳቸው በአማራ ክልል ከ20 በላይ ትላልቅ ፕሮጀክቶች ምን ላይ እንዳሉ አይታወቅም ተባለ። በአማራ ክልል ከ20 በላይ ትላልቅ ፕሮጀክቶች የውሃ ሽታ ሆነው ቀርቷል ተብሏል። ፕሮጀክቶቹ ይሰራሉ ተብለው የመሰረት ድንጋይ ተጥሎባቸው የነበሩ ነገር ግን አሁን ላይ በምን ሁኔታ ላይ እንደሚገኙ የማይታወቁ ናቸው ተብሏል። ፕሮጀክቶቹ የሚከተሉት ናቸው። የደብረ ማርቆስ የኒኩለር ማብላያ 20,000 አርሶ አደሮች በአክሲዮን የተሰባሰቡበት የ900 ሚሊዮን የፓስታ መኮሮኒ ብስኩትና ዱቄት ፕሮጀክት ጥረት ኮርፖሬት አሰራቸዋል ያለው የ8ና የ9 ቢሊዮን የወረቀት ፋርማሲ ፕላን ጣና ፐልፕ ፕሮጀክቶች የአብቁተ ጸዳይ ባንክ ጭስ አባይ ላይ ይገነባል ተብሎ በ2010 ነሐሴ 10 ቀን የተነገረን የብላክ ፓንተር ዋካንዳ የቴክኖሎጂ ከተማ በ8.8 ቢሊዮን ደጀን ከተማ ላይ ይሰራል የተባለው አባይ ሲሚንቶ ፋብሪካ በባህር ዳር ከተማ ይሰራል የተባለው የቀለበት መንገድ የአማራ ሕዝብን ባህል ወግ ታሪክ የሚገልጽ ታላቅ ሙዚየም ይገነባል ተብሎ ዲዛይኑ ይፋ የተደረገው ፕሮጀክት የደብረ ማርቆስና የደብረ ታቦር ከተማ አየር ማረፊያ የባቡር መንገድ ምራዊ አካባቢ ይጀምራል ተብሎ በወሬ የሰማነው የወረቀት ፋብሪካ በአማራ ክልል አዳዲስ የመብራት ኃይል ማከፋፊያ ይተከላል የተባለው ፕሮጀክት የትራንስፖርት ሚኒስትር ወይዘሪት ዳግማዊት ሞገስና ዶክተር አብይ አህመድ የመሰረት ድንጋይ ያስቀመጡለት የአስፓልት መንገድ በተጨማሪም በአማራ ምሁራን በቅር ተይዞ የነበሩት እኛ ለኛ በእኛ በሚል የመቶ ፕሮጀክት እቅድ ማለትም ጣና ፔትሮሊየም፣ ዳግማዊ ሚኒሊክ ዩኒቨርሲቲ፣ ዛጉዌ የሕክምና አገልግሎቶች ማዕከል፣ አምድ ወርቅ ሲሚንቶ ፋብሪካ ወዘተም እነዚህ ፕሮጀክቶችና ሌሎችም በታሰበላቸው ጊዜ እየተሰሩ እንዳልሆነና የውሃ ሽታ ሆነው እንደቀሩ ተነግሯል። አማራ ክልል በአሁኑ ጊዜ በዚህ ከኦሮሚያና ከሌሎችም አካባቢዎች የሚፈናቀሉ አማሮች የሚሳደዱበትም ከዋት ጋር በነበረው ጦርነት ደግሞ የሀብት ውድመት የደረሰበት ክልል ነው። እናም ክልሉ ገና ብዙ ሥራ ይጠብቋል ተብሏል። አበቃን። መልካም ጊዜን ተመኘን። ኢትዮጵያ ለዘላለም ትኖር።